በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን እየጠቀስን ወደ ልባችን አድርሶልን እንድንኖርበት እንድንለወጥበት እርሱን አምላካችን እንድናውቅበት በዚች በነጻች በጎላች በተረዳች ባንዲቷ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እንድንጸና እንድንጽናናበት የሚያጠይቅ መልእክቶችን ነው ለዛሬም በተለየ ርዕስ ይዘንላችሁ በዩቲዩብ አገልግሎታችን የመጣ ነው። ምረትና ደግነቱን አብዝቶልን ይህችን ዕለት ለማየት ያበቃን የሁላችን አባት የሁላችን ጌታ የሁላችን መድኃኒት የፍቅር አምላክ ቸሮ መድኃኒዓለም ክብርና ምስጋና ለገናና ስሙ ይሁንልን። አዛኝትናቱን መብራሃንም ዘወትርኛን የሚጠብቀው አንገትም ማያስመልሰው ፊትም ማያስመልሰው ልመና ቃል ኪዳኗ ከክፉ ጠብቆናል በበረከትም ማኖሮናልና አማላጅቱም ጣዕሟን ፍቅሯን በረከቷን እንድታሳድርብን አሁንም እየተማጸናት ስሟን እያከበርን እያመሰገንን ነው። እንግዲህ የዛሬው መርሃ ግብራችንን አምላከ ቅዱሳን እንዲያስተምረን ደጅ እየጠናን የምንከታተለው በጥያቄና መልስ የቀረበ መርሃ ግብር ነው። ይዘን የተመለስ ነው በሰንበት ትምህርት ቤትና በጽዋ ማህበር ውስጥ የጋብቻ ነገር እንዴት ነው መደረግ የሚቻለው ወይም ደግሞ ይፈቀዳል አይፈቀድም የሚለውን በሁለት ጥያቄዎች የጠየቀውን እግዚአብሔር አምላካችን እንደወደደ ምላሹንም ይዘን ተመልሰናል። መቼስ ምንማማርባቸው ጉዳዮች ብዙ ስለሆኑ ከተለያየ መሰናክልም ስለሚጠብቀን ይህንኑ እንዲህ ለማየት እንሞክራለን። ጥያቄዎቹ እንደዚህ ነው የሚሉት። የመጀመሪያው እኔና አንድ ለትዳር የተፈቃቀድን ጓደኛዬ በአንድ ሰንበት ትምህርት ቤት ውስጥ በኮሚቴ ተመርጠን እናገለግላለን። ነገር ግን በዚህ ሁኔታ የሚፈላለጉ ሁለት ወጣቶች እንኳን በአንድ መድረክ በአንድ የጽዋ ማህበር ውስጥ አብረው መሆን የለባቸውም የሚል አስተያየት ሲሰጥ ሰማን። ከዚህ በኋላ በዚህ ጉዳይ ላይ ስንወያይ ጓደኛዬ ከኔ መለየቱ ከበዳት፣ እኔም እንደዛው አገልግሎቱን እንዳንቶ አንዳንድ ነገር ስንመለከት ተቸገርን። ለዚህ ደግሞ መድኃኒቱ የእናንተ መልካም ምክር ስለሆነ ምን ማድረግ እንደሚገባን መልስ እንድትሰጡን በሉል እግዚአብሔር ስም እንጠይቃለን ይላል። ከዴዴሳ ሁለተኛ ደረጃ ትምህርት ቤት ባሌ የተጠየቀ አንደኛው ጥያቄ። ሁለተኛው ደግሞ ከአዲግራት የተጠየቀው ጥያቄ ደግሞ በአንድ ሰንበት ትምህርት ቤት ውስጥ ይልቁንም በአንድ አገልግሎት ላይ የተሰማሩ ወንዶችና ሴቶች አባላት በመጀመሪያ በመንፈሳዊ አገልግሎት ይተዋወቁና ከትንሽ ጊዜ በኋላ ግን መቀራረባቸው መልኩን ለውጦ ጋብቻ ሲፈጽሙ ስመለከት በጣም ያስጨንቀኛል። ምክንያቱም ወደ ቤተ ክርስቲያን የመጣ ነው ለመንፈሳዊ ስራ እንጂ ለስጋዊ ስራ አይደለምና። ሌላም በውጭ ያሉ ወገኖች ቤተ ክርስቲያንን ሰንበት ትምህርት ቤትን መተጫጫ አደረጉት እያሉ በዚህ ምክንያት ሲሰናከሉ ሳያቸው እጅግ ይሰማኛል። እናንተስ ምን አይነት አስተያየት አላችሁ? ባካችሁ መልስጡበት የሚል ነው። ለሁለቱም እንደ አምላካችን ፈቃድ ቀጣዩን ምላሽ አግኝተናል። ቤተ ክርስቲያን የሕግና የስርዓት መገኛ ናት። ልጆቿ በክርስትና ሕይወታቸው እንቅፋት እንዳይገጥማቸው እንዴት መጓዝ እንደሚገባቸው ሁሉን ነገር በአግባቡና በስርዓቱ መፈጸም እንዳለባቸው ትመክራለች፣ ታስተምራለች። መተጫጨትን ወይም ጋብቻን በተመለከተም በፍትሐ ነገሥት ንባብና ትርጓሜው አንቀጽ 24 በእንተ ፍህረት ውስጥ በሰፊው የተሰጠ መመሪያ ምክርና ትምህርት እናገኛለን። ከዚያም ውስጥ በተለይ ከላይ የቀረቡትን ጥያቄዎች የሚመለከተውን እንደሚከተለው ይላል። አንደኛ፣ መተጫጨት ቃል መጋባት ከትዳር በፊት የሚገኝ ለጋብቻ የሚያደርስ የመጠናናት ጊዜ መሆኑን፣ ይህም በጽሑፍ ወይም በቃል ሊፈጸም እንደሚችል የንስሐ አባቶች ካህናት ሊያውቁትና በእነሱ ጸሎት ጭምር ሊጸና እንደሚገባው በዚሁ ፍትሐ ነገሥት ላይ ተገልጿል። ሁለተኛ፣ በስጋ ዝምድናም ሆነ በመንፈሳዊ ተዛምዶ ክርስትና በማንሳት ምክንያት በሚመሰረት መንፈሳዊ ዝምድና እስከ 7 ትውልድ ድረስ መተጫጨት ወይም መጋባት እንደማይገባቸው፣ ይህንን ተላልፈው ስጋዊ ተዛምዶን ቢያፈርሱ ተፋተው ቀኖናቸውን ፈጽመው ሌላ ሊያገቡ እንደሚችሉ፣ መንፈሳዊ ተዛምዶን ቢያፈርሱ ግን ተፋተው ንስሐቸውን ሲፈጽሙ መመንኮስ እንጂ ሌላ ማግባት እንደማይገባቸው በዚያው ገጽ 304 ላይ በፍትሐ ነገሥቱ አንቀጽ 24 ማለት ነው በዝርዝር ያስረዳል። ሶስተኛ፣ ማንኛውም ምእመን ወንዱም ሆነ ሴቷ በሃይማኖት በጥምቀት ወይም በልጅነት ወገናቸው ያልሆነውን ማጨት ወይም ማግባት እንደማይገባቸውም በዚሁ ላይ በዝርዝር ተገልጿል። ከፍትሐ ነገሥት ስለ መተጫጨት ወይም መጋባት የሚገልጸውን ይህን ያህል ካሰፈርን በመቀጠል በሰንበት ትምህርት ቤትና በጽዋ ማህበር የሚገኙ አባላት መተጫጨትን አስመልክቶ ለቀረቡት ጥያቄዎች ከቅዱሳት መጽሐፍት ትምህርትና ምክር አንጻር ሊሆን የሚገባው እንደሚከተለው እናደርሳለን። በመሰረቱ ከላይ እንደገለጽ ነው ከስጋዊ ዝምድናና ከመንፈሳዊ ተዛምዶ ውጪ ያሉ ክርስቲያኖች ክርስቲያኖችን ማጨት ሕጋዊ ነው፣ አይከለከልም። የእጮኛሞች አኗኗር ግን ክርስቲያናዊ አርያነት ሊኖረው ይገባል።
ክርስቲያናዊ አርያነት ያለው ማለትም ለምሳሌ ከጋብቻ በፊት ከውድቀት ለመጠበቅ ሁለቱ ለብቻቸው ሰው በሌለበት ስፍራ መገኘት የለባቸው። ተገቢ ያልሆነ መቀራረብ ከመድረግ ማለትም ከመላፋት ከመዳራትና ከመሳሳም ይህን ከመሳሰሩ ሁሉ መጠበቅ ይገባቸዋል። ለመተጫጨት በቅድሚያ የሁለቱ ጾታዎች የኑሮ ሁኔታና እድሜ ወሳኝ ነው። ገና በትምህርት ዓለም ያሉና በቤተሰብ ስር የሚተዳደሩ ቸኩሎ ቢተጫጩ ትምህርታቸውን ከፍጻሜ እንዳያደርሱ እንቅፋት ይሆንባቸዋል። ሁለቱም ስራ ሳይዙና መተዳደሪያ ሳይኖራቸው ቢሰነካከሉ ትዳራቸውን ለመመስረት ይቸገራሉ፣ ለቤተሰቦቻቸውም ፈተና ይሆናሉ። ከዚህ ይልቅ ሁለቱም ትምህርታቸውን ጨርሰው በስራ ዓለም የተሰማሩ ቢሆኑ ይመረጣል። ረጅም ጊዜ በጮኝነት ማሳለፍ ለፈተና ያጋልጣል። ከዚህ አንጻር በተለይ ለጋብቻ የሚፈላለጉ ተቃራኒ ጾታዎች በአንድ ሰንበት ትምህርት ቤት በአንድ አይነት መድረክ ያገልግሉ ማለት ይከብዳል። ምክንያቱም ስጋ ደካማ ነውና የፍትወተ ስጋ እሳት በባህሪያቸው ውስጥ አለ። ተቃራኒ ጾታዎች ተቀራረቡ ማለት ክብሪት ተጫረ ማለት ነው። እሳት ነዶ የማይቃጠል አለ? እያንዳንዳችን እንደ ቅዱስ ዲሜጥሮስ የዝሙት ጦር የራቀልን ስል አይደለን። በመጽሐፈ ምሳሌ በጉያው እሳት የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? በማለት እንደገለጸው ምሳሌ ምዕራፍ 6 ብዙዎች እንደ ተጫጩ መቀራረብ ይወዳሉ። ከመቀራረብ ልፊያና መዳራት ይከተላል፣ መሳሳም ይመጣል። ይሄ የራስን ንጽህና ከማሳደፉም በላይ ሌላውንም ያሰናክላል። ተክሊል ሁለቱ ደናግል ሆነው የሚቀዳጇት ህግ ናት። በመቀራረብ ግን ከጋብቻ በፊት ድንግልና ሊጠፋ ይችላል። ይህ ደግሞ ኃጢአት ነው። የክርስቲያን ቤት ደግሞ በኃጢአት ሊመሰረት አይገባውም። ለተክሊልና ለስጋው ደግሞ እንዳይበቁ ያደርጋል። እንቅፋትነቱ ለሁለቱ ብቻ ሳይሆን ለሰንበት ትምህርት ቤቱ አባላትና በቤተ ክርስቲያን ለሚመላለሱ ምዕመናን ጭምር ይሆናል። እኛም እንደነገሌ ወይም እገሊት እንተጫጭ በማለት ትምህርታቸውን ሳይጨርሱና ስራ ሳይዙ በፉክክር የወንድ ጓደኛና የሴት ጓደኛ ምርጫ ውድድር እንዲከሰት ምክንያት ይሆናል። በሌላ በኩል ወላጆችና ሰንበት ትምህርት ቤት መተጫጫ ነው? የነገሌ ልጆች ለስራ ተክሊ ሳይበቁ ተሰነካክለው ቀሩ አይደለምን? ስለዚህ እናንተም የምትሄዱት ለሌላ ዓላማ ስለሆነ ከእንግዲህ ወዲያ እዚያ እግራችሁ እንዳይደርስ በማለት ልጆቻቸውን እስከ መከልከል ይደርሳሉ። ሰንበት ትምህርት ቤቱም ስሙ ይጠፋና በአካባቢው ተአማኒነት ያጣል። ካህናትና ዲያቆናትም ለሰንበት ትምህርት ቤቱ አጋር ከመሆን ይልቅ ገለልተኛ ተቃዋሚ እስከመሆን ይደርሳሉ። በተጫጩ ሁለት ጓደኛሞች ምክንያት ይህ ሁሉ ችግር እንዳይፈጠር ተገቢውን ጥንቃቄ ማድረግ ይገባል። ጥንቃቄው ምንድን ነው ቢሉ፣ ሁለቱ እጮኛሞች በአንድ አይነት አገልግሎት መስጠት መተው ይኖርባቸዋል። ለምሳሌ እሷ ዘማሪ ከሆነች አይን አይኗን ለማየት እሱም መዝሙረኛ መሆን የለበትም። በሌሎች የሥራ ክፍሎች ገብቶ ማገልገል ይችላል። ይህም ሆኖ ሳይታወቃቸው ሁል ጊዜ በሚያደርጉት መቀራረብ ምክንያት ምኑ ነች ምኗ ነው የሚል ሐሜት እንዳያስከትልና ሌሎች እንዳይሰናከሉ መተጫጨታቸውን በንስሐ አባታቸው አማካኝነት ለማህበሩ ማሳወቅ ይኖርባቸዋል። ይህም የንስሐ አባቶቹም ሆኑ የማህበሩ አባላት በጸሎት ጭምር እንዲያስቧቸው ይረዳል። ከዚህ በኋላ አገልግሎታቸውም ሆነ የእጮኝነት ዘመናቸው በምክረ ካህናትና በሰንበት ትምህርት ቤቱ ሕግ መሰረት መሆን አለበት። አመራር አባላትም ለጋብቻ የደረሱ ወጣቶች ጋብቻቸውን በተክሊልና በቁርባን ከፈጸሙ አባሎቻቸው ከመምህራን፣ ከካህናትና ከወላጆች ቅድመ ጋብቻ ሊሰጥ የሚገባውን ትምህርት እንዲያገኙ ማድረግ ይገባቸዋል። ወጣቶችም መተጫጨታችን በሕግ የተፈቀደ ነው በማለት ሌሎችን የሚያሰናክል ነገር ማድረግ እንደማይገባ ሐዋርያው ቅዱስ ጳውሎስም ስጋን አለመብላት ወይንንም አለመጠጣት ወንድምህም የሚሰናከልበትን አለማድረግ መልካም ነው፣ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም፣ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም፣ እያንዳንዱ የባልንጀራውን ጥቅም እንጂ አንድስ እንኳ የራሱን ጥቅም አይፈልግ በማለት ይመክረናል። ሮሜ ምዕራፍ 14 ቁጥር 21፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 23 እስከ 25። የጽዋ ማህበርተኞች ግን አንድ ጽዋ አንድ ህብስት የሚሳተፉ ስለሆነ በጋብቻ አይፈላለጉም። የጽዋ ማህበር ከመግባታቸው በፊት ተጫጭተው ከሆነ ይህን ለማህበሩ አሳውቀው መግባት ይችላሉ። ከዚህ በስተቀር በጽዋ ማህበር መተጫጨት የለም። አንድ ላይ የሚጠጡት ጽዋ እንደ መንፈሳዊ ተዛምዶ ነውና። የሰንበት ትምህርት ቤት ከጽዋ ማህበር ይለያል። ከላይ እንደገለጽ ነው መተጫጨታቸውን ለንስሐ አባትና ለማህበሩ በማሳወቅ ሌሎች በማያሰናክል ወይም ደግሞ ሌሎችን በማያሰናክል መልኩ ተገቢውን ጥንቃቄ በማድረግ ከሆነ በአንድ ሰንበት ትምህርት ቤት ያሉ ወጣቶች አይተጫጩ የሚል ህግ የለም።
ነገር ግን ራስን ሰንበት ትምህርት ቤትና ጾዋ ማህበርን በመተጫጨት ሳቢያ ከመይመጣ ልዩ ልዩ ፈተና ለመጠበቅ ከአንድ ሰንበት ትምህርት ቤት ወይም ከአንድ ጾዋ ማህበር ከመተጫጨት ይልቅ ራቅ ካለ ጾዋ ማህበር ወይም ሰንበት ትምህርት ቤት ቢሆን ይመረጣል። የጥያቄ በእነዚህ ወንድሞች ምክንያት መልስ ይሰጠው እንጂ በተለይ በየሀገረ ስብከቱ ባሉ ሰንበት ትምህርት ቤቶች በየጊዜው የሚከሰት ፈተና ከመሆኑም በላይ በዚህም ምክንያት በሚያስመሰግን መንፈሳዊ አገልግሎት ተጠናክሮ ሲጓዝ የነበረ ሰንበት ትምህርት ቤት የሚፈርስበት አባላቱ ምሳሌ የሚሆናቸው በማጣት የሚበታተኑ ዋነኛ ችግር ነው። ወጣቶች በእድሜ የገፉ በሄዱ ቁጥር በሕገ እግዚአብሔር ተጠብቀው ለመኖር የሚያበቋቸው ሶስት ነገሮች ናቸው። አንደኛ በጋብቻ ለመኖር መተጫጨትና ለተክሊል ለቁርባን መብቃት፣ ሁለተኛ በንጽህና በድንግልና መኖርና ለመንኩስና መብቃት፣ ሶስተኛ ለሁለቱ ሳይበቁ የተሰነካከሉ ከሆነ ንስሐ ገብተው ቀኖናቸውን ጨርሰው ለማዕሰባን በሚደረገው ሥርዓተ ጸሎትና በስጋው ደግሞ ትዳራቸውን መመስረት ነው። የምእመናን ልጆች ከሕፃንነታቸው ጀምሮ ሃይማኖትና ስነ ምግባር እየተማሩ በሕገ ቤተ ክርስቲያን ተኮትኩተው የሚያድጉበት ሰንበት ትምህርት ቤት የተቋቋመበት ዓላማ ግቡን እንዲመታ ስጋው ደሙ ሲቀበሉ ቆይተው ለአቅመ አዳምና ለአቅመ ሔዋን በደረሱ ጊዜ ከስጋው ደሙ እንዳይርቁና ጋብቻቸውንም በተክሊልና ስጋው ደሙ ለመፈጸም እንዲበቁ ተገቢውን ክትትልና ምክር ትምህርትም መስጠት ያስፈልጋቸዋል። በአስተሳሰብና በእውቀት ተመሳሳይ የሆኑ በአንድ ዕድሜ ክልል ያሉ ወጣቶች ብቻቸውን በሰንበት ትምህርት ቤት ከተተው በልዩ ልዩ ፈተና ተሰነካክለው ከፍሬ ላይደርሱ ይችላሉ። ለዚህም ችግር ዋነኛው መፍትሄ ቀድሞ በሰንበት ትምህርት ቤት የነበርን ለተክሊል ለቁርባን በመብቃት በጋብቻ ውስጥ ያለን ከጊዜያችን መስዋዕትነት በመክፈልና በመካከላቸው በመገኘት መምህራንን ካህናትንና ወላጆችን በማስተባበር ለጋብቻ የደረሱትን ወጣቶች ስለ ጋብቻ ስለ ድንግልናና መንኩስና ተገቢውን ትምህርት እንዲያገኙ ልናደርግ እኛም ባሳለፍነው ዘመን ካገኘነው ልምድ ከቅዱሳት መጻሕፍት ምክርና መመሪያ ጋር ያገናዘብን ልንመክራቸውና ልናስተምራቸው ይገባል። ወጣቶች እንዲህ አይነቱ ምክር ክትትልና ድጋፍ ካልተለያቸው በአንድ ሰንበት ትምህርት ቤት ሆነው ቢተጫጩ የሚፈራው ፈተናና ውድቀት ላይከሰት ይችላል። እስቲ ሁላችንም ለዚህ ከፍተኛ ችግር ትኩረት ሰጥተን በሰንበት ትምህርት ቤት የተተከሉ ችግኞች ካበቡ በኋላ ተገቢውን እንክብካቤ አግኝተው ለፍሬ እንዲበቁ የምንችል በመካከላቸው ተገኝተን የሚጠበቅብንን በማድረግ ያልቻልን በጸሎት በማሰብ መንፈሳዊ ግዴታችንን እንወጣ። እንግዲህ ከብዙ በጥቂቱ ይህንን ጥያቄ በተመለከተ ያገኘነው ምላሽ ይህን ይመስላል። ይህንን በተመለከተ ከሌላ ምንጭ ጠቅሰን ደግሞ ጥያቄው ምናልባትም ተመሳሳይነት ወይም ደግሞ ተቀራራቢነት ስላለው እንማር እንመከርበት ዘንድ እንዲህ እናክል። የመጀመሪያው ጥያቄ ይህም ሁለት ጥያቄ ነው። የመጀመሪያው የሰንበት ትምህርት ቤት ተማሪ ነኝ፣ እድሜ በሀያዎቹ ውስጥ ነው። በሌላ ሰንበት ትምህርት ቤት ከሚማር አንድ ወጣት ጋር ፍቅር ከያዘኝ 5 ዓመት ሆኖኛል። ከልጁ ጋር ሰላምታ ቢኖረንም ነግሬው አላውቅም። በአንዳንድ ሁኔታዎቼ የሚያውቅ ይመስለኛል። የሴት ጓደኛ እንደሌለው አውቃለሁ። በሴትነቴ ያስፈራኛል። ለመሆኑ ይህ ምኞቴ ኃጢአት ይሆንብኛል? ሴት ልጅ ቀድማ መውደድና መጠየቅስ አትችልም? ይላል። ሁለተኛው ጥያቄ ደግሞ ከ3 ዓመት በፊት የምወደው አንድ ወጣት ነበር። በኋላ ፍቅሩን ለብቻዬ ይዤ ዘወትር መኖሩን ስላልቻልኩ በቀጥታ ሄጄ ይህንኑ ፍቅሬን ገለጽኩለት። ልጁም በደስታ ተቀብሎ ለተወሰነ ጊዜያት አብረን በጓደኝነት ቆየ። ከዚህ በኋላ እሱም ደስተኛ ስላልሆነና በሀሳብ መግባባት ስላልቻል መለያየቱን መረጥን። ነገር ግን ራሱ ይናገር ወይም አስቀድሞ እንደምወደው የሚያውቁ ጓደኞቹ አውርተውት ይሁን አላውቅም፣ ጠይቀው እምቢ አላት የሚል ወይም ደግሞ እያሉ ስለሚያስወሩ የስህተተኝነትና የኃጢአተኝነት ስሜት እየተሰማኝ ተጨንቄያለሁ። ማነጋገሬ ኃጢአት ይሆን? ይላል። ለሁለቱም ጥያቄዎች ርዕስ የተሰጠው ሴትነቴ ቀድሞ ከመጠየቅ ይከለክለኛል የሚል ነው። በወጣትነት ዕድሜ መውደድና መወደድ ሰው የመሆን የጤነኝነት ምልክት እንጂ መንፈሳዊ ከመሆንና ካለመሆን የሚመጣ አይደለም። ስለዚህ እህቶቻችን መውደዳችሁ በራሱ ኃጢአት ሊሆን አይችልም። አልፈልግም ብትሉም እንኳ እድሜያችሁ ነውና ልታመልጡት አትችሉም። መውደዱን ሁሉም ሰው ይወዳል። ይህ ኃጢአት አይደለም። ልዩነቱ የመውደዱ ምንጭና መግለጫ መንገዱ ላይ ነው። ለመሆኑ የወደዳችኋቸው ለምን ነበር? ለዘላቂው ትዳር ወይስ ውጫዊ አቋማቸውን ብቻ ተመልክታችሁ? በዝናቸው ተስባችሁ ለተወሰነ ጊዜ አብሮ ለማሳለፍ ፍቅራችሁ መሰረት የሌለው ጊዜያዊ የሆነውን ነገር በማሰብ ብቻ ከሆነ ትክክል አልነበረም፣ አይደለምም። በወጣትነት ጊዜ መውደድና መወደድ እንዳለ ሁሉ መውደድን መናገርም ያለ ነገር ነው። እናንተም ሀሳባችሁን አስቀድማችሁ መግለጣችሁ ችግር የለበትም።
በቤተ ክርስቲያን ስርዓትም ሴት ልጅ መውደዷን ለወንድ ልጅ መግለጽ አትችልም የሚል ህግ የለም። ምናልባትም ይህ ልዩነት ሊኖር የሚችለው እንደየሀገሩና አካባቢው የባህል ልዩነት ሁኔታ ሊሆን ይችላል። በሀገራችንም በአንዳንድ ቦታዎች ሴቶች መውደዳቸውን በተለያየ መንገድ ይገልጣሉ። ሎሚ በመወርወር፣ በተለያዩ ምልክቶች፣ በግጥም፣ በዜማ ወዘተ። የእናንተም አዲስ አይደለም። ነገር ግን መውደዳችሁን ከገለጣችሁ በኋላ ልክ ከላይ በጥያቄ በሁለተኛዋ ጥያቄ እንደተገለጠችው እህታችን ማለት ነው፣ የስተተኝነትና የኃጢአተኝነት ስሜት የተሰማኝ ተጨንቅ ያለው ማነጋገሬ ኃጢአት ይሆን ወይ ብለው የተናገሩት ማለት ነው። እንደዛ አይነት ስሜት እንዳይሰማችሁ በቅድሚያ የተወዳጁን ማንነትና መንፈሳዊና ስነ ልቦናዊ ብስለት ልታረጋግጡ ይገባል። በእርሱ በኩል ብስለት ካለ ይህ ኃጢአትና ችግርም እንዳልሆነ መረዳት ስለሚችል በደስታ ይቀበለዋል። አለበለዚያ በአጉል ትዕቢትና ትምክት የእናንተን ህይወት ሊያበላሽ ይችላል። ሌሎችም ቢሆን ይህንን እንደ ችግርና እንደ ኃጢአት መቁጠር አይገባቸውም። እናንተም ብትሆኑ በመጀመሪያ ከመግለጣችሁ በፊት ቢያንስ በእርሱም በኩል ሀሳቡና ዝግጅቱ መኖሩን ልታረጋግጡ ይገባል። እንደገናም በራሳችሁ በኩል መልሱ እሽታ ወይም እምቢታ ሊሆን እንደሚችል ማሰብ አለባችሁ። አስቀድማችሁ ራሳችሁን ካዘጋጃችሁ መልሱ ምንም ይሁን ምን አስደንጋጭ አይሆንባችሁም። እንዲሁም ድንገት እንደ መብረቅ ከምታወርዱት ለወንዱም ለሴቷም ይሆናል። በቅድሚያ በተለያዩ መንገዶች ሁኔታዎችን ማመቻቸት፣ ሌላው ወገን የሚዘጋጅበትን ሁኔታ መፍጠር መልካም ነው። በተጨማሪም ሁሉም ነገር በሁለታችሁ ብቻ ቢያልቅ በኋላ የሚመጣውን ነገር ለመቀበል እንድትችሉ ያደርጋችኋል። በተረፈ መውደድም ሆነ ሀሳብን አስቀድሞ መግለጥ ኃጢአት አይደለም፣ የቤተ ክርስቲያን ስርዓትም ይህን አይከለክልም ይለናል። እንደ እግዚአብሔር ፈቃድ እንግዲህ በሁለተኛ መልኩ ያገኘነው ምንጫችን ይህንን በተመለከተ የተመለሰልን ምላሽ ሲነግረን ማለት ነው። እንግዲህ ለዛሬ በዚህ መልኩ በጥያቄና መልስ እንደሱ እንደ አምላካችን ፈቃድ የመቼስ ጉዳዮቻችን ብዙ ናቸውና በዕለት ተዕለት ኑሯችን የሚያጋጥሙን መፍትሄ የምንፈልግላቸው ቅድስት ቤተክርስቲያንም ለእያንዳንዱ ነገር ምላሽ ያላት መጽሐፍ ጠቅሳ መጽሐፍ ቅዱስን ጠቅሳ ሌሎችም አዋልድ መጽሐፍትን አባቶቻችን የነገሩንን የሄዱበትን በአጠቃላይ ብቻ ግን ለእያንዳንዱ በህይወታችን ውስጥ ለሚመላለሰው ለደስታውም ለሀዘኑም ምላሽ አላትና ይህንኑ ለማጠየቅ ነው እንግዲህ አንድ መርሃ ግብር ወደ እናንተ ለዛሬ ለማድረስ የሞከር ነው። ከዚህ ጋር በተያያዘ በጥያቄና መልስ የቀረቡ እጅግ በጣም በርካታ ልናያቸው የሚገቡ መልእክቶች አሉ። እነሱንም እንደዚሁ እንዳስፈላጊነቱ በየመሃል እያመጣን የምንከታተላቸው ይሆናል። የዛሬው መልእክት የሚያገኝ ነው ከመለከት መጽሔት 9ኛ ዓመት ቁጥር 5 ነሐሴ 1993 ዓ.ም እና እንዲሁም ምስጢሬን ላካፍላችሁ ከተባለው መጽሐፍ ላይ ነው። እግዚአብሔር አምላካችን አሁንም የቸርነቱን ስራ ሰርቶ ይህንን የነገረንን በልባችን እንዲያሳድርልን በይቅርታውና በደግነቱ እንደ ቤተ ክርስቲያን ስርዓትና ሕግ ተመላልሰን ያችን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ እሱ የሚወደው ለእሱ የተገለጠ ሕይወት እንዲሰጠን እሱም አምላካችን በቸርነቱ ለእኛ ያዘጋጃትን በራሱ ጊዜ በዚህ ቀን እያልን እኛ ቀጠሮ ሳንሰጥ እሱ ለእኛ ያስበውን ሳንነግረው ያውቃል። ሳትለምኑት የሚያስፈልጋችሁን አውቆ የሚሰጣችሁ ለመጽሐፍ የቤተክርስቲያናችን ጸሎትና ሳንለምነው ምን እንደሚያስፈልገን መድኃኔዓለም የልባችን መሻት እሱ ያውቃል። እንደው መቼስ እንደ ሪፖርት ለማድረግ ካልሆነ በስተቀር ይሄን እፈልጋለሁ ለማለት ካልሆነ በስተቀር እሱ ያውቃል። እኛ ብቻ እሱ የሚወደውን ነገር እናድርግ፣ እንደ ቃሉ እንደ ትእዛዙ እንመላለስ፣ የሚላችሁን አድርጉ ብለናለች እናቱ በዮሐንስ ወንጌል ምዕራፍ 2። በሰርግ ቤት ውስጥ የሚለንን ካደረግን ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ ለሕይወታችን ለመንገዳችን ለሐሳባችን ሁሉ በቂ ነው። እሱ ያውቅልናል ሁሉን ነገርና ለአምላካችን እኛ እንታመን፣ እኛ በጸሎት እንቁም፣ እኛ እግዚአብሔር የሚወደውን ነገር እናድርግ። ነገ ከነገ ወዲያ በእኛ ሕይወት የሚመጣውን ደግሞ እሱ ራሱ ባወቀ ያስተካክለዋል። ሳናስበው ከአቅማችን በላይ የሆነውን በረከት ያድለናል። እግዚአብሔር አምላካችን አሁንም ለመስቀሉ ታዛዥ፣ ለቃሉ ታማኝ፣ ለስርዓቱ ለህጉ ሁሉ አምላካችን በወደደ በፈቀደ በእሱ በሚያውቀው ህይወት የምንመላለስ እንዲያደርገን እንዲረዳን እየተማጸን ነው። ደግሞ በዚህ ዓመት በልባችን ውስጥ ይሄን አድርግልን ብለን የነገርነውን ያሰብነውን የሚያውቅ አምላካችን በቸርነቱ በራሱ ጊዜ እንዲሰጠን እንዲያድለን ፈቃዱ ይሁንልን። አሜን። ይቆየን። በነጻች በጎላች በተረዳች በአንዲቷ አንዳችም ነቅበል የለባት ከማይደርቀው ምንጯ ከማይጎለው ጓዳዋ አምላካችን በቸርነቱ ከሰጠን ከተዋህዶ እምነታችን እያወጣን የምንከታተለው መርሃ ግብራችን አሁንም አጽንተን በቅርባችን ካሉ ምንጮች እያጣቀስን ወደ እናንተ ማድረሳችንን አሁንም እንቀጥላለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። መድኃኔዓለም የሰማነውን በልባችን ያሳድር። የይቅርታውን ስራ ለሁላችን የሚሰራልን ሀገራችን ህዝባችንን ከአይነሞት ህዝባችንን ከአይነሞት ይሰውርልን። ሀገራችንን በቸርነቱ ከእርሱ በሆነው ሰላሙ በይቅርታው ብዛት ይዳብስልን፣ ይመልከትልን፣ ይቆየን። ማህደረ ተዋህዶ
የምታደምጡ ሁሉ ለሚያደምጡ አዳርሱልን። እናንተም ደግሞ እንደወደዳችሁ ሰብስክራይብ አድርጋችሁ ምትከታተሉ አሊያም ደግሞ ለሚያደምጡ ይሄው ይሄን እየሰማን ነው እናንተም ስሙ ይያላችሁ ምናልባትም ባይመሯቸው ለሚመላለስ እናንተም ባይመሯቸው ለሚመላለሱ ጥያቄዎች ምላሽ አገኛችሁባቸውን ሌሎችም እንዲያገኙ እንድታደርጉ ከወዲሁ ባጽኖት መልእክቱን እናስተላልፋለን። እመብርሃን አዛኝቱ የኔንም የናንተንም ሁላችንም መጨረሻ ታሳምርልን። የቀጠሮ ሰዎች በለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን። በቀጣዩ ደግሞ ለየት ባለ እንደዚሁ ቤተክርስቲያናችን የምታስተምረውን ትምህርት ይዘን እንደሱ ፈቃድ እንመለሳለን። እስከዚህ አምላካችን አይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጾም ከጸሎት ከምስጋና እንዳያረቅብን ፈቃዱ ይሁንልን። አሜን።